ተስፋውን ስለገለጡልኝ አንዱን አግኝቼ አነጋግሬያለሁ። አቶ በለጠ ጌታቸው ምን ላይ ጉዳት እንደደረሰባቸው በመግለጽ ይጀምራሉ። እኔ ጀን ነው የተጎዳው። ማለት ምን ያህል ነው ጉዳቱ? ጉዳቱ መቼም በጣም ያው ወሰን ለጣም ቆስሏል። አሁን ግን ትንሽ ተወሰነ ታከለ ታከምኩት ትንሽ ተፈፍ ብሎልኛል። ምን ያህል ቆየህ እዛ ክልል አቶ በለጠ? 2 ዓመቴ ነው። በምንድን ነበር የምትተዳደረው? እርሻ ምናምን እያረስኩ ነው። ምን አጣላችሁ ታዲያ? ውጡ የተባላችሁት ስለምንድን ነው? ምንም ቅል የለም፣ ዝም ብለው ነው ማለት። ያው ሀገራችን እንድቀቁልን የኛ ሀገር ነው ብለው ነው እንጂ ሌላ ምንም ነገር የተጣላበት ጉዳይ የለም። ሀገር እኛ ነው ውጡ፣ ሀገራችን እንድቀቁ እኛ ነው ሀገር፣ እናንተ ሀገር የላችሁም ነው። ይሄን የሚሉት እነማን ናቸው? ምድንግሮች። እነሱ ናቸው ግድያውንም ወይም ድብደባውንም የፈጸሙት? ሰው ሞቷል የሚለው ሬ ሰምቻለሁ። ከወረዳ ፖሊስ ገቢራል ምናምን እየመጣ የእነሱ ይህን ድርጊት የሚፈጸመው ከወረዳው እየተላኩ ነው እንጂ ከገጠር ያለች ምንም አልደረስብንም። ያው ከወረዳ እየመጣ ነው ፖሊስ። ፖሊሴ ናቸው እኛን የመጡን። እኛ ተራ አስከባሪን ዛሬ እኛንን የምንጠብቅ ልና ይመጣሉ። መሸት ሲል ተኩስ ይከፍታሉ። ምን ያህል ሰው ሞተ አልኩኝ? 600። በምን አወቃችሁ 600 መሞቱን? በምን አወቃችሁ? ይታወቃላ። በቀን በቀን የሚሞተው በአንድ ቀን 36 ሬሳ ነው የተቀበረ። መቼ ነው የጀመረው ይሄ ግጭት? ጳጉሜ 5 ቀን ነው የጀመረ። እስካሁን ድረስ አልቆመም? አዎ፣ ያው ዳርዳሩን አሁንም እየተቆስ እየመቱ ነው። ውጡ ካሏችሁ ታዲያ እናንተ እንዴት ቆያችሁ እዛ? አቶ በለጠ ማለት ያው ተሎ ስለሆነ ውጡ ሲሉ በቃ ወደው ጀመሩ፣ ያው መምታት ጀመሩ በቃ። እኮ ውጡ ከተባላችሁ በኋላ እናንተ ምን አረጋችሁ? ፖሊስ ሄዳችሁ ለህግ አመለከታችሁ ወይስ ደግሞ ልትወጡ ተዘጋጅታችኋል? ብናሄድማ ያው ህጉ የነሱ ስለሆነ እኛን እዛ ወርቆ ቢያንም በቃ ጉዳይ አይሉንም እኮ። ታዲያ ምን ይዛችሁ ነው ቁጭ ያላችሁት? ሌላ እንደገና ችግር ከተፈጠረስ ማለቴ ነው። አሁንማ እንግዲህ ያው ልንወጣ ነው በቃ። ትንሽ ተረጋግተን ያለንን ገንዘብ እንሸጣለን፣ ሸጠን እንወጣለን ብለን ከዚህ ብለን ነበረ። ያው እንግዲህ አልበረደን በቃ ዝም ብለን ባዶ እጃችንን እየወጣ ነው። ተወልደን አደግንበት ሀገር መሄድ ብቻ ነው። እኔ ጎጃም ነው ሀገሬ፣ ትውልድ ሀገሬ ጎጃም ነው። ወደ ጎጃም ነው መሄድ። ለመሄድ ወስነዋል ማለት ነው? አዎ። ታዲያ እዛማ ምንም መፍትሄ የለውም። ያው ትውልድ የተወለድኩበት ሀገር ሄጄ ሰርቼ እበላለሁ አብዬ ወስኛለሁ በቃ። ተሰባስባችሁ ወደ ፍርድ ወደ ህግ ለምን አትሄዱም? እዛ መሄድ አይቻልም? አይሰሙም እነሱ። ብናሄድ እኛ የተጎዳኖች እያለን ምንም ሲሆን ያልተጎዶችን የእነሱን ነው እንጂ የሚገድፉ የእኛን አይገድፉም። በቃ አማራ የተባለን ስለጠሉ ምንም ጉዳት አይሰጡም። ውጣ ነው የሚል አገር ሽፍሪ ነው እንጂ ይሄ የኛ ሀገር ነው እንጂ ጉዳት እንደልድ ነው አይሉም። ግድያውን የሚፈጽሙት ፖሊሶች ናቸው አሉኝ ቅድም። ግን መጀንገር ህዝቡ ራሱ የዛ ነዋሪ ሰላም ናችሁ ከእነሱ ጋር? ከነዋሪው ጋር ገና ነዋሪው ምንም አላለም። ያው ፖሊሶችና በመከላከያ አንተኛ ቤት ናቸው እንጂ እዛ ህዝብ ከገበሬ ጉዳተኛ ጋር የሚኖረች ምንም አላሉ። ይሄ ነገር ሲፈጠም እነሱም ወደ ጫካ የሸሹ እንጂ ገበሬዎች ይህን ድርጅት አላካሉ። ያው ተወረጃ ፖሊስ ይላካል። በዛም በዛ እየመጣ በቃ ጠባቂ ነኝ ይልና ይውላል። ማታ ጀንበር ገባ ስትል ይከፍታል ተኩስ። መጀንገሮች ለምንድን ነው ወደ ጫካ የሚሸሹት? እነሱ ውጡ አልተባሉም አይደለም? እንደዛ ሲሆን ገበሬዎች ስለሆኑ በቃ ሴቶቻቸውን የእኛን ሰው ይመቶብናል፣ ይገድናል በማለት እየተጠራጠሩ ቤታቸውን ዘግተው ይሸሻሉ። ወደ ሌላ ቦታ ወደ ዘመድ ይሄዳሉ። የእኛን ሰው ይመቶናል እያሉ እየፈሩ በፍራቻ ገና ሰው ሲደበደብ ወይም ሲገደል አይተዋል? እኔ አይቻለሁ፣ ብዙ ሰው ሲሞት አይቻለሁ። በተኩስ ነው በድብደባ? በተኩስ ነው። ድብደባ የለም፣ ተኩስና ሳር ቤት እንዳለ ቆልፎ ማቃጠል። ስንት ቤት ተቃጠለ በዚህ አይነት? ኧረ ቤት እንኳን አንድ 25 ቤት የሚሆን ተቃጥሏል። 25 ቤት ተቃጥሏል። የተመታሁባት ጥይት ክንዴ ላይ ቀርታ በኋላ አስወጣኋት ይላሉ እኒኛው ደግሞ። አሎ ማልበል ገበየሁማ ኮስትር እንዴት ነው እዛ አካባቢ? ውጡ ተብለናል። ውጡልን ቦታ የኛ ነው የሆነ ተብለን ነው የተደበደብንኛ። ምን ደረሰበው እርሶ? እኔ? አዎ እኔ ተመትቻለሁ። እዚህ በትከሻዬን ተመትቼ ክንዴ ላይ ጥይቱ ቀርቶ እዚህ ያሰጣሁት። ክንዶ ላይ ጥይቱ የተተኮሰው ጥይት ቀርቶ ወጣለሁት። አሁን አሰጥቼዋለሁ። አቶ አበበ ወርቁ በፌዴራል ጉዳዮች ሚኒስቴር የሕዝብ ግንኙነት ኃላፊ ናቸው። ትናንት አርብ ማለዳ ደውዬ ከአዲስ አበባ ውጪ አዋሳ ነኝ፣ መረጃው እጄ ላይ የለም ብለውኝ ዛሬ ቅዳሜ ደውዬ አግኝቻቸዋለሁ። በቀጠሮ ስለተገኙልኝ አመሰግናለሁ አቶ አበበ። ይሄ ጋምቤላ ክልል መጀንገር ዞን ሜቲ ከተማ የሚገኘው ወይም የሚካሄደው ግጭት መነሻው አሁን ያለበት ሁኔታ ምንድን ነው?
መንግስትስ ጉዳዩን ያውቃል? አሁን የአምስት አካባቢ መጀንገር ጥቂት አካባቢዎች ላይ በሰላም የኖረውን ህዝብ ለማጋጨት የተሞከረ ድርጊት ነበረ እንደሚታወቀው እና ማን ነው የሞከረው ያንን ግጭት? እዚያው ላይ ጸረ ሰላም ኃይሎች አሉ፣ ጥቂት ግለሰቦችም ደግሞ በመንግስት መዋቅር ዘንድም ሆነው አሉ። እነሱ ህዝቡን እንዲበጣበት የሚያደርጉበት ሁኔታ አለ። ይሄ ሀብት ለእኛ ነው፣ ይሄ ቡና ለእኛ ነው፣ ይሄ ለእኛ አይገባም፣ ለዚህኛው ጎሳ ነው፣ ይሄኛው ለዚህኛው ጎሳ ነው የሚል የተወሰነ አጀንዳ ለመክፈት የሞከሩት ነበር እና በሁለት የታወቁ አካላት ናቸው። በመንግስትም በኩል ጸረ ኃይል የሆኑም ወገኖች ሆነው ብጥብጥ እንዲነሳ ቀስቅሰዋል ነው ያሉኝ። እና በመንግስት በኩልም አሉ፣ በዋናነት እዚያው አካባቢ ላይ ያሉ የጸረ ሰላም ኃይሎች አሉ፣ አንዱን ጎሳ ከሌላው ጎሳ ጋር በማጋጨት ፖለቲካዊ ትርፍ ለማግኘት የሚንቀሳቀሱ አሉ። እነዚህን አውቀውም ሆነ ሳያውቁ ደግሞ የተወሰነ የሚከተሉ ግለሰቦች ነበሩም፣ መንግስት መዋቅርም ሆኖ ከወረዳም ከዞን ደረጃም ሆኖ ማለት ነው። እና ከመላው ኢትዮጵያ አንድነት ድርጅት እንደተነገረኝ የመንግስት ካድሬዎች፣ የፌዴራል አባላት፣ የጦር አባላት እዚህ ውስጥ አሉ፣ ግድያ ውስጥ ብለዋልና ምናልባት እርስዎ አንዳንድ በማወቅም ሆነ ባለማወቅ በመንግስት በኩል ያሉ ሰዎችም እዚህ ውስጥ አሉ ያሉት ይህንን የሚያጠናክር ይሆን እንዴ? ይህንን የሚያጠናክር አይደለም፣ በመንግስት በኩል የሚል አይደለም ያለን። እንግዲህ ሚያድ የራሱ መነሻ ሊኖረው ይችላል። ይህንን ዘገባ አቅርቦ ከሆነ ያላዳመጡትም ቅድም እንዳልሁት መነሻዎች የተለያዩ ህዝብን ከህዝብ ጋር በማጋጨት ፖለቲካዊ ትርፍ ለማግኘት አላማ አድርገው የሚንቀሳቀሱ አካል ስላሉ ከዚህ አንጻር የተፈጠረ ግጭት እንደነበረ ማወቅ ይቻላል። እንግዲህ ሚያድም ሌሎችም በሬ ወለደ ነገር እያነሱ ትንሽ ነገሩን እያሰፉ የሚናገሩበት እድል ከዚያ ጋር ተያይዞ የሚመጣ ነገር ብለን ነው እኛ የምንገምተው። ህዝብና ህዝብ የሚጋጭ አይደለም፣ የመንግስት አላማም አይደለም። መንግስት መረጃ እንደደረሰው በቁጥጥር ስር አውሎታል። ተጨማሪም የፖሊስ አካላት ቦታው አካባቢ ደርሰው ግጭቱ ብዙ ህይወት ሳያጠፋ ንብረት ሳያጠፋ ህዝብም ሙሉ በሙሉ ሳይፈናቀል ማብረድ የተቻለበት ሁኔታ ነው የተፈጠረው። የተወሰኑ የተፈናቀሉ ነበሩ። እነሱንም ኢሚዲየትሊ በበነጋው ጳጉሜ 6-7 አካባቢ ላይ የማስመለስ ስራዎች የተሰሩበት እና ወዲያውኑ ህብረተሰቡ ወደ ተረጋጋ ኑሮ የተመለሰበት ሁኔታ ነው። ህብረተሰቡ በሰላም እየወጣ እየገባ ያለበት ሁኔታ ነው። እንግዲህ ያለን መረጃ የኛ ከመላው ኢትዮጵያ አንድነት ድርጅት መግለጫም ሆነ ከቃል አቀባዩ እንደተረዳ ነው በተጨባጭ ካድሬዎች፣ የፌዴራል ፖሊስ አባላት፣ የታጠቁ የመንግስት ኃይሎች በግድያ ውስጥ ተሳትፈዋል፣ መረጃ ሁሉ አለን እስከ ማለት ይናገራሉና በዛ ላይ እናንተ የተገነዘባችሁት የተረዳችሁት ነገር አለ? ነገሩን በምታጠኑበት ጊዜ የክልሉ ፖሊስም ሆነ የፌዴራል ፖሊስ የፌዴራል ስርዓቱ በሚፈቅደው መንገድ ይህንን አኮሚዴት አድርጎ ግጭቶችን ሀንድል የማድረግ ስራ የተሰራበት ሁኔታ እንጂ በምንም ታምር የለም። መረጃ ካላቸው የእኛ ቢሰጡን ደግሞ የበለጠ ልናጠራው እንችላለን። መረጃ ግን አላቸው ብዬ አላምንም። መረጃ ካላቸው እንዳሉት እንግዲህ ከጻፉት ሌላ የሚናገሩት ካለ ጉዳዩን ወደፊት እንመለስበታለን። ቀደም ሲል እርስዎ እንደነገሩኝ ግን ጳጉሜን 5 የተቀሰቀሰው ግጭት በማግስቱ ሄደን አብርደን ሰላም ነው ብለውኛል። ከአቶ ተስፋሁን አለምነህ የመኢአድ ህዝብ ግንኙነት ኃላፊ ጋር ትናንት አርብ ነው የተወያየሁት። ከእርስዎ ጋር ዛሬ ቅዳሜ ነው የምንወያየው። እነሱ እንደሚሉት እስከ ትላንቱ ድረስ የዛሬን አላውቅም ምንም ግጭቱ አልበረደም፣ አሁንም ከሌላ ጎሳ የመጡትን ሰዎች ውጡ እየተባለ ነው፣ ቀን ቀን ደህና ይሁንና ማታ ማታ ተኩስ ይጀምራል የሚሉ የዚህ ችግር ተጎጂ የሆኑ ሰውም ገልጠውልኛል። እና በአሁን ሰዓት ሁሉ ነገር ቆሟል ነው የሚሉኝ? በተጨባጭ አሁን ህዝባችን በሰላም ያለ እንግዲህ ግጭት የሚናፍቅ ሰው ሁልጊዜ ግጭት እንዲሆን ስለሚፈልግ ግጭት እንዳለ ነው የሚያስተጋቡት። ግጭት ተባብሷል የሚለው ሀሰት ነው እያልሁ ነው። የእኛ ባለሙያዎችም የፌዴራልም የክልሉም ያለው እዚህ አካባቢ ላይም አሉ። እስካሁን ድረስ ቅድም ትናንትና እንደጠየቁ በስልክም ደውዬ እንዳረጋገጡት ግጭት አሁን የለም። ውጡ የሚባሉ ሰዎችም እንዳሉ ተገልጦልኛል። ስለ እነሱስ መንግስት ምን አለ? ውጡ ህዝብ ተነስቶ አንድ ሌላውን ህዝብ ውጡ አላለም። አማራው ይውጣ ወይም ሌላው ብሔረሰብ ይውጣ ያለም የለም። ከዚያ ትግሬውም አለ፣ ኦሮሞውም አለ፣ ጉራጌውም አለ፣ ወላይታውም አለ። ብዙዎች
ያሉበት ህዝብ ለብዙ ዓመታት አብሮ የኖረ ነው። ይውጣልን እያለ ያለ ከሳም ኃይሉ የነበረውን ህዝብ በማጋጨት አስቦ አልሞ አቅሞ ያካሄደው ፕሮፓጋንዳ ነው። እዛ አካባቢ በተነሳ ግጭት፣ እነሱ እንደሚሉት ዛሬም ባልቆመ ግጭት፣ የደረሰውን ጉዳት ምን ያህል እንደሆነ ይገልጡልኛል አቶ አበበ? የሞቱ የቆሰሉ? በደረሰችቱ መጠነኛ ግጭት የተወሰነ የህዝብ መፈናቀሎች ገጥመው ነበረ። የተወሰነ ንብረት መውደም ደርሶ ነበረ። የተወሰነ ጉዳቶች የደረሱበት እሱ ደግሞ እየተጣራ ያለበት ሁኔታ ነው። እርስዎ እንኳን እንዳሉት ከጳግሜን የጀመረ ግጭት አሁን ከሁለት ወር በላይ ነው። ምን ያህል ቤቶች እንደተቃጠሉ ለማወቅ ረዥም ጊዜ ይመስለኛል። ከሁለት ወር በላይ እስካሁን እንዴት አይታወቅም? በአሃዝ ሊነግሩኝ አይችሉም? ምን ያህል ሰው ሞተ? ምን ያህል ቆሰለ? ምን ያህል ቤት ተቃጠለ? ምን ያህል ሰው ተፈናቀለ? በአሃዝ እኔም አልነበርሁም፣ መረጃዎች ገና አልደረሱኝም። የእኛ ሰዎች ሄደዋል ብለውኛል። እዛ ቦታው ሲደርሱ መረጃውን በገሃድ እንትን ብለዋል። የእናንተ ሰዎች እዛ እንደሄዱ ገልጠውልኛል አቶ አበበ። በተጨባጭ ያለውን ሁኔታ በመረጃ ሳይያዝ ይህን ያህል ሰው ሞተ ማለት ሚያድ እንደሰጠው መግለጫ ነው የሚሆን፣ ተጠንቶ የሚደረስበት ነው። አሁን እጄ ላይ መረጃ የለኝም። የእኛ ሰዎች ቦታው ሄደዋል ብለውኛል። የሄዱት ሰዎች አንድ ነገር ይዘው ይመለሳሉ ብዬ አምናለሁ። በቁጥር ይህን ያህል የሚል ሰው የሞተ መረጃ እስካሁን የለም። መልካም። አቶ አበበ ወርቁ የፌዴራል ጉዳዮች የህዝብ ግንኙነት ኃላፊ፣ በጣም አመሰግኖታለሁ ስለ ጊዜዎ። በጉዳዩ ላይ እንመለስበታለን ሌላ ጊዜ፣ እንዲሁ ጊዜውን እንደሚሰጡን ተስፋ አደርጋለሁ። እግዚአብሔር ስልኝ አቶ አበበ። እኔም በጣም አመሰግናለሁ። መረጃ ተጠናክሮ እንደደረሰን እኛም ይፋ እናደርገዋለን። እሺ። እንግዶችን በሙሉ አመሰግናለሁ። መጀንገር ውስጥ ውጡ ተባልን ከሚሉት ሌላ ራሳቸው መጀንገሮች ወይም የሜርቲ ነዋሪዎች ምን ይላሉ? ከተለያዩ የኢትዮጵያ ክልሎች ወደ መጀንገር ሄደው ከሚኖሩ ኢትዮጵያውያን ጋር ችግር አላቸው? እንደተገኙልኝ ለማቅረብ እሞክራለሁ። ለአሁኑ ሰላም።